እነዚህ ወጣቶችም ሌሎች ታዳሚዎችም ለፈጠራቸው ፈጣሪ አመት አመት ላደረሳቸው ፈጣሪ ምስጋና እያቀረቡ ወደ መልካ ይሄዳሉ። በዚህ ደግሞ በርካታ መልእክቶች የሚተላለፉበት ነው። ከዚህ ከመስጋና ውጪ ምን አይነት መልእክቶች ይተላለፋሉ? በተለይ ደግሞ በእነዚህ ወጣቶች በእነዚህ ዜማዎቻቸው ምን አይነት መልእክቶች አሉ የሚለውን ከነሱ ጋር ቆይታ አደርጋለሁ። በኢሬቻለት የተለያዩ ጭፈራዎች የምንጨፍራቸው አሉ። አንዱ ጉላዎ የሚል ነው። ጉላ ማለት ወቅቱ ወጣቶች የሚደሰቱበት ገዳውም የፈቀደልን በመሆኑ እንጫወት እንጨፍር የሚል መልእክት አለው። ፈጣሪን የምናመሰግንበት መሬዎ አለ። የተለያዩ የብሔር ብሔረሰቦች ጭፈራዎችንም እንጨፍራለን። በአጠቃላይ በጭፈራዎቻችን እድገትን ማግኘትን እንዲሁም ደስታን የምንመኝበት ነው። በኢሬቻለት ወደ መልካ በመሄድ ፈጣሪ እንዲታረቀን ከጓደኞቼ ጋር አራሪዮ እያልን እንለምናለን። ከክረምቱ ወደ ብራ ያሸጋገርከን ተመስገን፣ ቀጣዩ አመት የደስታ እንዲሆንልን ለምነን እንደ ኤቦላላና ሌሎች የብሔር ብሔረሰቦችን የሙገሳና ለአመቱ እንድንደርስ የሚገልጹ ጭፈራዎችን እየጨፈረን እንመለሳለን። እንግዲህ ተመልካቾቻችን እነዚህ ወጣቶች ኢሬፈና አርገው ሲመለሱ ኢሬቻለት እንደዚህ አይነት የተለያዩ ጫዋታዎችን በተለይ ብሔር ብሔረሰቦችን ይጫወታሉ። እንግዲህ አባገዳዎችና ሀደሲንቄዎችስ በዚህ በኢሬቻለት ምን አይነት ዜማዎችን ያዜማሉ? በግጥሞቻቸውስ ምን አይነት መልእክቶችን ያስተላልፋሉ የሚለውን ወደ አባሙዳቄ ሄደን ደግሞ አባሙዳንና ሀደሙዳን እንጠይቃለን። አብራችሁን ቆዩ። አሪዮ ያራዲዮ አርለበ አደስቄዎች ኢሬቻ ሲሄዱ መጀመሪያ ይዞ የሚሄዱት ኢሬቻ ሰርዶ የአበባም ያለበት፣ ከዛ ጠንጋ ጩኮ የያዘ ጮጮ ይዛሉ፣ ሲቄ ይዛሉ። ሲሄዱ ምን ይላሉ? አራሪዮ ያራሪዮ መካ ጡፍኔ ኑታራረሚ። እስካሁን ላበቃህን ላደረስከን ምስጋና ይባላል። አገሩን ሰላም አድርግልን፣ አገሩን ጥጋብ አድርግልን፣ የዘራ ነውን ደርሶ ታጭዶ ምን በላ አድርግልን፣ ለሀገራችን ሰላም አውርድልን፣ ፍቅር ስጠን፣ ህብረተሰቡ ሰላም ይሁን፣ ብሔር ብሔረሰቡ ሰላም እንዲሆንልን አድርግልን ተብሎ ነው እየተዘፈነ የሚካሄደው። ከዛ በኋላ ፈጫሳ ብሎ በሰላም ደግሞ በደስታ ለዛሬ ዓመት አብቃን እየተባለ እየተዘፈነ የሚካሄደው። እውነት ነው። ኢሬቻ እንደኛ በዓለም ሳቦት ስምምነት፣ ልማት፣ አንድነት ሁሉን ነገር ያቀፈ ነው። መንገዱ ስንጀምር አበባውንም ኢሬቻውንም በአንድ እቅፍ ይሄ ቦኮን በቀኝ እጅ አለንጋም ደምረን ማሬዮ ብለን ነው የምንነሳው። ገብሰዮ ሮቤ ገዳን ገብነሆ ሮቤ ሀሮ ድንብሊክሴ ሀሮን ገርበገቴ። ይህ ምርቃት ነው። ስለዘነበልን ውሃ ጥማት የለብንም። ያበቀለልን እህል መስከረም ወራት አዘረዘረ። አዎ ያዘረዘረውን አዝመራችንም ፍሬ አድርግበት፣ ገበያችንም ጥጋብ አድርገው፣ ዘመኑንም የሰላም አድርገው ብሎ በማሬ ውስጥ በጸሎት ውስጥ ሰው ይነጋገራል። እየተነጋገረ የሚሄድበት ትልቅ ስርዓት ነው።